ሰላም ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በፔስትሪ ክሬም የተሰራ ምርጥ የዶናት አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ ማድረጉን አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። ለዶናቱ የተጠቀምኩትን ግብአቶች በሙሉ የዲስክሪፕሽን ቦክሱ ላይ አስቀምጣላችኋለሁ። ተመሳሳይ የሆኑትንም ቪዲዮዎች ሊንካቸውን እዛው አስቀምጣለሁ። በኩባያ ውስጥ 300 ሚሊ ሊትር ለብ ያለ ወተት አለኝ። እሱ ላይ አንድ ሾርባ ማንኪያ እርሾ አደርግና አዋህዳቸዋለሁ። በማቦካበት እቃ ውስጥ 6 ኩባያ ወይም 720 ግራም የዳቦ ዱቄት አስገባለሁ። እሱ ላይ 1/4 ኩባያ ወይም 60 ግራም ስኳር፣ አንድ ትልቅ ብርቱካን የተጠቀምኩት የሱን ልጣጩን ፈቅፍቅ ያስገባለሁ። እናንተ ከፈለጋችሁ በኦሬንጅ ፋንታ ቫኒላ ማስገባት ይቻላል። በጥብጭ አዘጋጀሁትን እርሾ አስገባለሁ። 1/4 ኩባያ ወይም 60 ሚሊ ሊትር ዘይትና ሁለቱን እንቁላል አስገባና እሽት አድርጌ አቦካለሁ በማሽኑ። ሊጡን በእጃችንም ቢሆን ማብኳት እንችላለን። ሊጡን በንጹህ ፎጣ ሸፍኜ ለአንድ ሰዓት ያህል ወይም በደንብ ኩፍ እስኪልልኝ ድረስ ሞቅ ያለ ቦታ ላይ አስቀምጣለሁ። ሊጡ ከአንድ ሰዓት በኋላ ይሄን ይመስላል። ቆንጆ ሆኖ ኩፍ ብሏል። ሊጡን ለመዳመጥ እንዲመቸኝ ሁለት ቦታ ቆርጣለሁ። ሊጡን በመዳመጫ ወፈር አድርጌ ዳምጫ አስተካክልና በቅርጽ መስጫ ክብ አድርጌ ቆርጣለሁ። የቅርጽ መስጫው ከሌለን ሰፋ ባለ ብርጭቆ መቁረጥ እንችላለን በጫፉ። ሊጡን በቅርጽ መስጫ ቅርጽ ሰተንና ቆራጠን ከጨረስን በኋላ ከመጥበሳችን በፊት ለ20 ወይም ለ30 ደቂቃ ሸፍነን እናስቀምጣለን ትንሽ ኩፍ እንዲልልን። ለዶናቱም ይሆን አንድ ኩባያ ስኳር አዘጋጅቻለሁ። ከጠበስኩ በኋላ ዶናቶቹን እያንዳንዳቸውን ስኳር እንሰነስባቸዋለን። እናንተ ካልፈለጋችሁ ግን አለማድረግም ይቻላል። ዶናቱን ለ20 ደቂቃ ነው ያስቀመጥኩት። ኩፍ ብሏል። ወደ መጥበሱ ሄዳለሁ። በድስት ውስጥ 8 ኩባያ የጋለ ዘይት አለኝ። ዶናቶቹን አንድ ባንድ እያስገባው እጠብሳቸዋለሁ። ዶናቱ ቆንጆ ሆኖ ተጠብሶ ይሄን ይመስላል። አሁን ደግሞ ዶናቶቹን
አንድ ባንድ ስኳሩ ላይ ያገላበጥኩ ስኳሩን እንዲይዙልኝ አደርጋለሁ። ስኳሩ እንደምትመለከቱት ደቀቅ ያለ ነው። በቀላሉ ዶናቱ ላይ ቀመጠልናል። አሁን ደግሞ እያንዳንዱን ዶናቶች በሳይ ያደረግን የፔስትሪ ክሬሙን ውስጥ እናስገባዋለን። የፔስትሪ ክሬም አሰራሩን ከላይ ያለችውን የአይዋን ምልክት ስትጫኑ ቪዲዮውን ያገኙታል። ዶናቱ በጣም አሪፍ ዶናት ነው የሆነው። ሞከሩት ተወድታላችሁ። ይሄን ይመስላል የዛሬ የዶናት አሰራር። በፔስትሪ ክሬም የተሰራ ነው። አሰራሩንም ከወደዳችሁልኝ ላይክ እና ሼር አድርጉት። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።